ሙሉ ቁጥሩን ፈልጉ። 64 ጎደሎ ቁጥሩን ፈልጉ። 77 ሙሉ ቁጥር ፈልጉ። 36 ጎደሎ ቁጥር ፈልጉ። 25 ሙሉ ቁጥር ፈልጉ። ሙሉ ቁጥር 2 ጎደሎ ቁጥር ፈልጉ። 73 ሙሉ ቁጥር ፈልጉ። 52 ጎደሎ ቁጥር ፈልጉ። 23 ሙሉ ቁጥር ፈልጉ። 26 ጎደሎ ቁጥር ፈልጉ። 45 ሙሉ ቁጥር ፈልጉ። 12 ኦድ ነምበር ማለት ጎደሎ ቁጥር ማለት ነው። ተካፍሎ ቀሪ የሚያመጣ ማለት ነው። ኢቭን ነምበር ማለት ደግሞ ሲካፈል ጎደሎ ወይም ቀሪ የማያመጣ ማለት ነው። ኦድ ነምበር ማለት ተካፍሎ ቀሪ የሚያመጣ ማለት ነው። ኢቭን ነምበር ማለት ተካፍሎ ቀሪ የማያመጣ ማለት ነው። ኦድ ነምበር ወን ዩ ዲቫይድድ ዘር ኢዝ ሪሜኒንግ ነምበር። ኦድ ነምበር ወን ዩ ዲቫይድድ ዘር ኢዝ ሪሜኒንግ ነምበር። ኢቨን ነምበር ወን ዩ ዲቫይድድ ዘር ኢዝ ኖ ሪሜኒንግ ነምበር። ዘር ኢዝ ኖ ሪሜኒንግ ነምበር ኢቨን ነምበር። የሚቀጥለውን እናንተ መልሱት። ከወደዳችሁት ላይክ፣ ሰብስክራይብ አድርጉት እና እንዲሁም ሼር አድርጉ። እናመሰግናለን። እንኳን በሰላም መጣችሁ ወደ ቤታችን። ሰላም ቀን።